ዘበይ ስሜ ሲሳይ ስሜን ይባላል። የመጣሁት ከአሜሪካ ፔንሰልቬኒያ ከሚባል ስቴት ፊላደልፊያ ከሚባል ከተማ ነው። የሆነልኝ እንዴ ነው ነቢይ እስራኤል ዛሬ 2 ዓመት አሜሪካ ነው ነበር። እዛ ጋ አብረን ያው በአሸርነትን በመናምን ሳገለግል ነበርና እንዳጋጣሚ የእግዚአብሔር መንፈስ ጠርቶ አስነሳኝ። በአንድ ዓመት ውስጥ 3 ነገሮች ሆነዋል። ነቢይ ከተነባያቸው 3 ነገሮች አንደኛው ከጮኛዬ ጋር አልተጋባንም ነበር እና ስለሷ አገለገለኝ። ደግሞ ወንድ ልጅ እንደምወልድ አገለገለኝ እና ሁሉም ሆኗል። በጣም ሳሳጥር ማለት ነው። በዛን ጊዜ ያጣሁት ነገር ነበር እና ለማግባት ሬዲ ሆኜ በተፈጥሮ ያለኝ ነገር ለሰው የሚሰጥ ሰው ነኝ። ለራሴ ሰብ ማድረግ አላውቅም እና ጮኛዬ 2 ዓመት ከጠበቀችኝ በኋላ ነገሮች ሞር እየተበላሹ ሄዱ። በእጄ ላይ ያለው ነገር ሁሉ ተበትኖ አለቀ እና ወደ 3 ዓመት ሊሆን ነው የጮኝነት። እሷም ተስፋ ወደ መቁረጥ እየሄደች ነው። እኔም እግዚአብሔር ወይ በዚች በ3 ወር ውስጥ አልጎበኘኝ ሌላ ሰው እንድታገባ ልነግራት ነበር እና የእግዚአብሔር ሰው ቃል አወጣ። ስለሷ ስናገር ምንድነው ያለኝ? ያጣው ነገር አለ ብሎ አለኝ። ያጣሁት ነገር በትክክል just በመልከት ነው ነገረኝ። በርግጥ ያጣሁት ፋይናንሻል ፕሮብለም ነበረብኝ እና ከዛ በኋላ የእግዚአብሔር ሰው ተነበየ። ባይ ዘ ወይ ከብዙ ጥቂቱን ነው መናገራችሁ። በጣም ብዙ አለና ያን ሁሉ መናገር አልችልም። እና በዛን ጊዜ እኔን ሲያገለግለኝና ሲቀባኝ ዘጉባኤ አንድ ሰው ነበር እና ተገልግዬ ወደ ከተማዬ ተመለስኩ። ከአንድ ሳምንት በኋላ አንድ ሰው ደውሎ አንተዋወቅም ነበር የዛን ለት ሲቀባ አይቷል እና ስልክም ለብዙ ሰዎች ሲሰጥ ነበር በነብይነት ስለተቀባው ለብዙ ሰዎች ስልክ ሲበተን ነበርና ከዛ ላይ ስልክን ወስዶ ነበር ደወለልኝ። እና የእግዚአብሔር ሰው ለምንድነው ማታገባው ይለኛል። አይ እግዚአብሔርን እየጠበቅኩት ነው ይለዋለሁ። እግዚአብሔር እኮ ተናግሮሃል ምን እግዚአብሔርን ትጠብቃለህ ይለኛል። አይ እግዚአብሔርም የሚጠብቀው ነገር አለኝ የራስን ችግር ለእግዚአብሔር ያሳየው ነው አልኩት። ከዛ እሱና እኔ እንደዚህ ስንጫወት ላይ 2-3 ሳምንት ሲሆን ሞር እየተዋወቅን መቀላለድ ጀመርን። ስንቀላለድ የእግዚአብሔር መንፈስ ምንድነው ያለኝ? ይሄንን ሰው ስለአንተ ስለምትጠቀም አትቀልድ ከሱ ጋር አክብረው አለኝ። የዛነት ማታ ኢቤስ ሲተኛ በጣም እኔ የሚፈልገው አማውንት የሚፈልገው ገንዘብ አማውንት በህልም አሳየኝ ማለት ነው። $10,000 አሳየኝ። ከዛ በማግስቱ ሰውየው ደወለልኝ። አንተ በእግዚአብሔር ፊት ምክንያት አድርገህ የምታቀርበው ነገር ምን እንደሆነ ጌታ ተናግሮኛልና እኔ ጋር ና አለኝ። ከዛ እኔ እግዚአብሔር ስለተናገረኝ ለመሄድ ፈራው። አሁን ገንዘብ ለመውሰድ ሰው ጋር ምን ብዬ ልሂድ ብዬ ዝም አልኩኝ። በረከተን አታዘገይብኝ ና አለኝ። አንድ ሳምንት ከቆየው በኋላ ሄድኩኝ መኪናዬን አስነስቼ ወደ 320 ማይል ነው ወደ 500 ምናምን ኪሎ ሜትር ነዳሁ። እሱ ጋር ቀዳሜ ደረስኩ። ሰኞ ልመለስ ነበርና ይሁድ ጠዋት ተነስቶ በካርቶን የሆነ ነገር በውስጥ የታሸገ ነገር አመጣ ማለት ነው። እና የተኛውበት አልጋ እዚህ ጋር ነበር፣ እሱ በዛ በኩል ቆመ፣ እኔ በዚህ ቆምኩ። ያንን በካርቶን ያለውን እቃ አልጋው ላይ አስቀመጠና አንተ አንሳው አለኝ። አነሳውት። እኔ ለእግዚአብሔር ነው የሰጠሁት፣ ይሄንን ያዘጋጀ ለእግዚአብሔር ነው ብሎ ይሄንን ያዝና እዚያ አትቆይ ሂድ አለኝ። ሰኞ ልመለስ ነበር፣ ይሁድ ለተመለሸ ወደ ከተማ የተመለስኩ። ከፍቻ ላይ የውትም ውስጥ ተፈራ። ገንዘብ እንደሆነ ያውቃለሁ፣ ማየት አልፈለኩም። ከዛ አንድ ሳምንት ስቆይ ሰውዬ ደውሎ አሁን ምክንያት አድርገህ የምታቀርበው ነገር ተስተካክሏል፣ ምን ትጠብቃለህ? ተነስተህ ሂድ አለኝ። ባይ ዘ ወይ እዚህ ጋር የዘለልኩት ነገር ምንድነው? የእግዚአብሔር ሰው ከሁለት እስከ 3 ወር ባለው እግዚአብሔር ነገርን ይጨርሳል፣ ሄደህ ታገባለህ አለኝ። ከዛ ብሩን ከፍቼ ሳየው እግዚአብሔር በህልም ያሳየኝ $10,000 ነበር። ልክ ከፍቼ ሳየው $10,000 እና ለመኪና ለጋስ ያወጣሁበትና ቶል ከፈልኩበት 200 10,200 ብር አስሮ ሰጠኝ ማለት ነው። እግዚአብሔር ይባረክ፣ የእግዚአብሔር ስም ብሩክ ይሁን። ከዛ በኋላ ያንን ወሰድኩና ልክ ወደዚህ ለመምጣት ስዘገጃጅ
በጣም የተደነኩበት ነገር የእግዚአብሔር ሰው ሲጸልይ ምንድነው ያለው? እስኪ አልሞትም በላለኝ። አልሞትም አልኩ። በድንገተኛ ሞት አልሞትም በላለኝ። አልሞትም አልኩ። ልክ ያንን ብር አምጥቼ ሳምንት ሳይሞላ ወደዚህ ለመምጣት ስዘጋጅ ከስራ ወደ ቤት ሲሄድ መንገድ ላይ እየነዳው ያለው ሌሊት ነው። በጣም ሌሊት ነው። መኪና መንገድ ላይ የለም። ስፒድ ሊሚቱ 55 ነው፣ ማይል ነው ፐር አወር። እየነዳው ያለው ቶሎ ወደ ቤት ለመድረስ 70 ምናምን እየነዳው ነበረ። ልክ ስታዲየም ፊላደልፊያ ስታዲየም እንደዚህ አለ መንገዱ ዳር፣ መንገዱ እንደዚህ ነው። እንደዚህ ይሄድና ወደዛ ገባ ይላል፣ ከዛ ይመለስና ብሪጅ ላይ ይወጣል። ልክ እኔ ስታዲየሙ ጋር እንደደረስኩ ልክ ስታዲየሙ ጋር መድረሱን አስታውሳለሁ። ከዛ እንቅልፍ ወሰደኝ። በሰባ ምናምን እየነዳው ማለት ሰባ ምናምን ማለት በዚህ ሀገር መቶ ምናምን መቶ ሰላሳ መቶ ምናምን እየነዳው ማለት ነው። እየነዳው እያለው እንቅልፍ ይወስደኛል። መንገዱ ሶስት ሌን ነው። እኔ መሀል ላይ ነው ያለሁት። ሌፍት ሌን ላይ ነበርኩኝ። ከዛ ወደ መሀል ገባው፣ እንቅልፍ ወሰደኝ። ይህንን ስታዲየሙን አልፌ ዝግዛጉ እንደዚህ ጨርሼ ብሪጁ ላይ ወጥቼ ልክ ወደ ተቆልቁለት ስወርድ ከእንቅልፍ ነቃ። ማን የነዳ ይመስላችኋል መኪናዬ? ኢየሱስ ክርስቶስ ጌታ። ጭብጨባችሁ ለናዝሬቱ ኢየሱስ። ቀጥ ያለ መንገድ ቢሆን እንኳን ሰው ቀጥ ብሎ መሄድ አይችልም፣ ግን ዚግዛግ ነው መንገዱ። እንደዚህ ሄዶ እንዲህ ሆኖ ብሪጁ ላይ ይወጣል። ልክ ብሪጁ ላይ ወርጄ ወደ ታች ወጥቼ ስወርድ ነው የነቃሁት። እግዚአብሔር ከድንገተኛ ሞት ያድንሃል ያለኝ ተፈጽሟል። እቺን ልበልና ልጨርስ። ፌብሩዋሪ ቲቪ ጆሹዋ ጋር ናይጄሪያ ሄድኩኝ። እዛ ጋር አስነስቶ ስጸልይልኝ ምንድን ነው ያለው? የእግዚአብሔር ሰው ማን ነው የጸለየልህ አለኝ። አዎ፣ ኢየሱስ ክርስቶስ ያድናል። እግዚአብሔር ከድንገተኛ ሞት ከካር አክሲደንት አድኖሃል። ያ ሰው ባይጸልይልኝ ኖሮ ነገ አትመጣም ነበር አለኝ። ኢየሱስ ክርስቶስ ያድናል። የሆነልኝ ነገር ምንድን ነው? አንደኛ ያላሰብኩትን ነገር እግዚአብሔር አዘጋጃለሁ ያለውን ነገር አዘጋጅቶ ያላሰብኩትን $10,000 ሰው ሰጥቶኛል። ይሄ ሆኗል። ሁለተኛ ተጋባን። ሶስተኛ የእግዚአብሔር ሰው እንደተናገረው አመት ባልሞላ ጊዜ ውስጥ ይሄ ልጅ ተወለደ። ወንድ ልጅ እግዚአብሔር በወንድ ልጅ ይባርካለሁ ያለኝ ይሄው ተፈጽሟል። እግዚአብሔር ስሙ ይባረክ። አንዲ ባልስቲ የኔ ስም ከዚህ ቀን ጀምሮ ይከብዳል። ኦ ማይ ጋድ ጽፌያለሁ። ስሜን በምድር ላይ እንድታከብደው ብዬ ጽፌያለሁ። ያድናል ጌታ። እግዚአብሔር እንደዚህ ያለኝ በአጋንንት ላይ አሜን፣ በበሽታ ላይ አሜን፣ ስፔሻሊ ግራ በገባቸው አቅጣጫ በሚፈልጉ ሰዎችን አቅጣጫ በማሳየት ላይ አሜን። ከዚህ ቀን ጀምሮ ቅባት ይዘህ ትወጣለህ። አሜን። አንድ ቃል ላውጣላችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ ያላሰባችሁት መለኮታዊ ቅባት ዛሬ እቤታችሁ ይግባ። አሜን። ያላሰባችሁት ስብራትን የሚጠግን ቅባት በጌታ በኢየሱስ ስም እቤታችሁ ይግባ። አሜን።